እንደምናችሁ ደህና ናችሁ ወይ? ምስራቅ ነኝ ከምስራቅ ምግቦች ለማታውቁኝ ምስራቅ እባላለሁ። ሜዚስ ሚልስ የሚባል ቻናል አለኝ ዩቲዩብ ላይ። እንግዲህ ዛሬ አዲስ ሆናችሁ ለመጣችሁ እንኳን ደህና መጣችሁ። ዛሬ እንግዲህ የምንሰራው ለቁርስ የሚሆን 5 የኦቨርናይት በአጃ ወይም በኦትስ የሚሰራ ማታ ሰርታችሁ ፍሪጅ ውስጥ አሳድራችሁ ጠዋት ለቁርሳችሁ ይዛችሁት የምትሄዱት አይነት የቁርስ አሰራር ላሳያችሁ ነው የመጣሁት። ይሄ ቁርስ እኛ ቤት በጣም የተለመደ ነው። አክቹአሊ የብዙ የልጆቼም ፌቨሬት ነው፣ የኔም ፌቨሬት ቁርስ ነው እና እንደምትወዱት እርግጠኛ ነኝ። ለጤንነት ሆነ ለተለያየ ነገሮች በጣም ጥሩ፣ ስትበሉት ምንም አይነት ጤና ያልሆነ ነገር እንዳይሰማችሁ የሚያደርግ ቁርስ ነው የሚሆነው ማለት ነው። እንደምትወዱት እርግጠኛ ነኝ። ሰብስክራይብ ማድረጋችሁን አትርሱ። ላይክ እና ኮሜንት እና ሼር ማድረጋችሁን አትርሱ። እናንተ እንደዚህ ስታደርጉ ለኔ በጣም ትልቅ ሰፖርት ነው የሚሆንልኝ። እንግዲህ አሁን ወደ ስራችን እንሂድ። አመሰግናለሁ። እንግዲህ ኦትሱን ለመስራት የሚያስፈልጉን ነገሮች እዚህ ጋር ቤዚኮቹ እነዚህ ናቸው። ኦትስ፣ ዮገርት፣ ቺያ ሲድ እና ወተት ነው። እኔ የተጠቀምኩት አልመንድ ሚልክ ነው። እናንተ የምትወዱትን ወተት መጠቀም ትችላላችሁ። የመጀመሪያው ላይ 1/3 ካፕ ኦትስ፣ እንደገና 1/4 ካፕ ዮገርት፣ ግሪክ ዮገርት ነው የተጠቀምኩት። 1 ቴብል ስፑን ቺያ ሲድ፣ እንደገና 1/4 ካፕ አልመንድ ሚልክ። ቺያ ሲድ የማታገኙ ከሆነ ፍላክስ ወይም ደግሞ ተልባ ማድረግ ይቻላል። ፕሮቲን ፓውደር ማድረግ ይቻላል እና ብዙ ነገር ሪፕሌስ ማድረግ ትችላላችሁ። ከዛ እነሱን በደንብ ካቀላቀልን በኋላ ትንሽ ግማሽ ማንኪያ የሻይ ማንኪያ የሚሆን ቀረፋ አድርግ ያለሁኝ። ቢኮዝ የመጀመሪያው ኦትሳችን በአፕል ስለምንሰራው ሲነመን እና አፕል ደግሞ ስለሚሄድ ነው ማለት ነው። ከዛ በኋላ አፕላችንን እዚህ ጋር እንደምታዩት ከታትፈን አድርገነዋል ከላይ። ከዛ ደግሞ የተከተፈ ወይም ደግሞ ራፍሊ የተቆራረጠ ዋልነት ነው ያደረግኩት። እናንተ ፒካንም ማድረግ ትችላላችሁ፣ ፒነትስም አልመንድም ቤት ያላችሁን። ከላይ ሃኒ ወይም ማር ነው ያደረግኩበት። 1 የሻይ ማንኪያ ወይም 2 የሻይ ማንኪያ የሚሆን ማር። ይህንን ይመስላል ማለት ነው። ሁለተኛውም እንግዲህ በብሉቤሪ እና የሚሰራ ነው። ብሉቤሪ ብዙ አይነት ጥቅሞች አሉት። አንቲኦክሲደንት ነው፣ አንታይ ኢንፍላሜቶሪ ነው፣ ኢንፌክሽን እንዳይዘን ይጠቅመናል። እንደገና አሁንም አንድ አይነት ቤዚኩን ለማድረግ 1/3 ኦትስ እናደርጋለን። 1/4 ካፕ ደግሞ እርጎ ወይም ዮገርት፣ የግሪክ ዮገርት ትፈልጉ ደግሞ ጾም ከሆነ ፕላንት ቤዝድ የሆነ ዮገርት ማድረግ ይቻላል። አልመንድ፣ ኮኮናት ዮገርት፣ ብዙ አይነት ዮገርቶች አሉ። ግን ተጠንቀቁ ስኳር ያልበዛበትን ለመግዛት። ከዛ ደግሞ 1 ማንኪያ ቺያ ሲድ፣ ከዛ ደግሞ 1 ወይም 2 የሻይ ማንኪያ የሚሆን ማር አድርጌያለሁ። ከዛ አሁንም አልመንድ ሚልክ። ይሄ አሁን ጾም ለሚጾም ሰው ቪገንም ቬጅቴሪያንም ለሆነ ሰው ቆንጆ ነው። 1/4 ካፕ አልመንድ ሚልክ። ከዛ ቫኒላ ኤክስትራክት አድርጌበታለሁ። ቤታችሁ ካለ 1 የሻይ ማንኪያ ቫኒላ ኤክስትራክት ብታደርጉበት የበለጠ ጣፋጭነትን ይሰጠዋል። ከዛ እሱም በሙሉ እንደዚህ አድርገን በደንብ አድርገን እናቀላቅለዋለን። ከዛ በኋላ ብሉቤሪያችንን እናደርጋለን ማለት ነው። ብሉቤሪያችንን አድርገን ከጨረስን በኋላ አሁንም ደግሞ እዚህ ጋር ያደረኩት አልመንድ ስላይስስ ነው። እንግዲህ አልመንድ ማለት ያው እንደ ናትስ ነው እሱም። ከዛ በኋላ የሎሚ ፍቅፋቂ ወይም ሎሚው ለመን ወይም ደግሞ ቢጫው ሎሚ ወይም አረንጓዴው ሎሚ ፍቅፋቂ እዛ ላይ እናደርጋለን። ከዛ በኋላ ይሄ በጣም የሚጣፍጥ በጣም ቆንጆ ቁርስ ለነገ ጠዋት ይጠብቃችኋል ማለት ነው።
ሶስተኛው ደግሞ በስትሮበሪ እና በቾኮሌት ፕሮቲን ፓውደር የተሰራ ነው። እንግዲህ ከቾኮሌት ጋር ምን ይሄዳል? ስትሮቤሪ ነው አይደለም ሄደው። ስለዚህ ስትሮቤሪ እዚህ ጋር ተጠቅሜያለሁ። ይሄ የምታዩት ባርክ ቲንስ የሚለው ብዙ ግሮሰሪ ስቶሮች ውስጥ ታገኙታላችሁ። ለስናክነት በጣም ጤነኛ የሆነ ስናክ ነው። ዳርክ ቾኮሌት እና አልመንድ ነው። እሱ ከሌላችሁ አልመንድ ወይም ዳርክ ቾኮሌትን ቤት ካለ ሊሆን ይችላል። አሁንም ቤዚኩን እዚህ ጋር እናደርጋለን ማለት ነው። 1/3 ሮልድ ኦትስ፣ 1/4 ዮገርት፣ እንደገና 1 ቴብል ስፑን ቺያ ሲድ፣ 1/4 ደግሞ ካፕ አልመንድ ሚልክ ያደረኩት። ከዛ በኋላ 1 ስኩፕ ፕሮቲን ፓውደር። ይህንንም ፕሮቲን ፓውደር ባለፈው አሳይቻችኋለሁኝ። ቾኮሌት ፕሮቲን ፓውደር ነው። የቬጂቴሪያን ቾኮሌት ፕሮቲን ፓውደር ነው። በቪጋን የተሰራ ኦርጋኒክ ቾኮሌት ነው። እሱን ከሌላችሁ ደግሞ ካካኦ ፓውደር፣ ስኳር የሌለበትን ማድረግ ይቻላል። ካካኦ ፓውደር እንደውም በጣም ጥሩ አንቲኦክሲደንት እና ብዙ አይነት ቤኔፊቶች ያሉት ነገር ነው። ስለዚህ እሱ ማድረግ ትችላላችሁ በፕሮቲን ፓውደሩ ፋንታ ከሌለ ቤታችሁ ማለት ነው። ከዛ በኋላ ስትሮቤሪያችንን እናደርጋለን ቆራርጠን እንደዚህ እንደምታዩት። ከላይ ደግሞ ያንን የባርክ ቲንስ ያሳየኋችሁን ቅድም ሊንክ አደርግላችኋለሁ። እሱን ቆራርጠን ነው ከላይ ያደረግንበት፣ ከታትፈ ነው ማለት ነው። እሱ ከሌላችሁ ዳርክ ቾኮሌት ቺፕስ ማድረግ ይቻላል፣ ወይም ደግሞ አልመንድስ ማድረግ ይቻላል። ይሄንን እንደምታዩት በጣም በጠዋት ዲዘርት እንደመብላት ነው፣ ግን ጤነኛ ዲዘርት። ኢትስ ሶ ጉድ። የሚቀጥለው ደግሞ አሁንም ሴም ቲንግ እናደርጋለን። 1/3 ካፕ ኦትስ፣ 1/4 ካፕ ዮገርት፣ ከዛ በኋላ 1 ቴብል ስፑን ቺያ ሲድ ነው እዚህ ጋር ያደረግነው። ከዛ ደግሞ 1/4 አሁንም አልመንድ ሚልክ እናደርጋለን ማለት ነው። ከዛ እሱን ካደረግን በኋላ እዚህ ጋር ያደረግኩት ምንድን ነው? ፒናት ባተር። እሱንም 1/3 ካፕ ፒናት ባተር። ፒናት ባተር አለርጂክ ከሆነባችሁ ኤኒ ካይንድ ኦፍ ናት ባተር የሚስማማችሁን ወይም አልመንድ ባተር ማድረግ ይቻላል። ይሄ እንግዲህ ልክ በቃ የሙዝ ኬክ በናና ናት ብሬድ እንደ መብላት ማለት ነው። ጣዕሙ በጣም ነው የሚጣፍጠው። ከዛ በኋላ እዚህ ጋር በናና ስላይስድ የሆነ በናና እና እንዲሁም ደግሞ ሜፕል ሲሮፕ ቤታችሁ ካለ፣ አለበለዚያም ደግሞ ሃኒ 1 ማንኪያ ወይም 2 የሻይ ማንኪያ ሃኒ ወይም ሜፕል ሲሮፕ። ሜፕል ሲሮፕ ከሌላው ሲሮፕ በጣም ጥሩ ነው፣ ቢኮዝ ከሜፕል ትሪ ስለሚሰራ ብዙም ቆንጆ ነው። እንዲሁ ከየሱቁ ከሚገዛው ሲሮፕ ይልቅ እሱን መጠቀም በጣም ናቹራል ስለሆነ ጥሩ ነው። ከዛ አሁንም የተከተፈ ዋልነት ወይም ፒካን እናደርግበታለን። ከዛ በኋላ ይሄንንም በጠዋት ተነስተን እንግዲህ ወደ ስራችን ይዘን መሮጥ ነው፣ ወይም ቤታችን ውስጥ መብላት ነው፣ ወይም ለልጆቻችን ማብላት ነው። በጣም ጣፋጭ የሆነ ቁርስ ነው ማለት ነው። የመጨረሻው ደግሞ ፒኞ ኮላዳ ብየዋለውኝ፣ ቢካዝ በኮኮናት ሚልክ ስለሰራሁትና እንዲሁም በተከተፈ ማንጎ ስላደረግኩት ማለት ነው። አሁንም ቤዛችንን ከዚሁ አስቀድመን እንደሰራ ነው እናደርጋለን። ኦትስ፣ ዮገርት፣ ቺያ ሲድ እና ኮኮናት ሚልክ ነው እዚህ ጋር የተጠቀምኩት። እናንተ ኮኮናት ሚልክ ከሌላችሁ አልመንድ ሚልክ ማድረግ ይቻላል፣ ግን ያው በኮኮናት ሚልክ ሲሆን ሞር ይጣፍጣል። ከዛ ማንጎ፣ የተከታተፈ ማንጓችንን እዚህ ጋር እናደርጋለን። ኢቨን ፍሮዝን ማንጎ ለጁስ የገዛችሁት ፍሮዝን ማንጎ ካላችሁ ይሆናል። ከዛ በኋላ እንደዚህ አድርገን ማንጓችንን አድርገን ከዛ በኋላ ደግሞ ትንሽ ሃኒ 1-2 ማንኪያ የሚሆን ሃኒ አድርገን መልሰን በማንጎ ቶፕ እናደርገዋለን። ከዛ በኋላ እንግዲህ ደግሞ እዚህ ጋር ናትስ መልሰን ማድረግ እንችላለን። የተጠቀምኩት ናትስ እዚህ ጋር ፒካን ነው
እናንተ ብትፈልጉ ዋልነት፣ ብትፈልጉ አልመንድ፣ ብትፈልጉ ኤኒ ካይንድ ኦፍ ናትስ ማድረግ ይቻላል። እና ይሄንን ይመስላል የሰራነው ለቁርስ ለ5 ቀን የሚበቃንን። ኢንጆይ እንዳደረጋችሁት እርግጠኛ ነኝ። እንግዲህ የሰራናቸውን ኦትስ አይታችኋል። እነዚህን ቀደም ብላችሁ አዘጋጅታችሁ መብላት የምትችሉት ነው። ሁሉም እያንዳንዱ ያለበት ነገር ጤነኛ፣ ብዙ ፕሮቲን ፊልድ የሆነ ፋይበር ያለው ለጤንነታችሁ በጣም ጠቃሚ የሆነ ቁርስ ነው ብዬ አስባለሁ። እንደምትሰሩትም እርግጠኛ ነኝ። ኢት ዳዝንት ቴክ ብዙም ሰዓት አይፈጅም እና አይ ሆፕ እንደወደዳችሁት ነው። ከወደዳችሁት ሌት ሚ ኖ ንገሩኝ። እናንተም ደግሞ የተለያየ አይነት ፍሩትና ነትስ ኦትስ በመጠቀም ወተትን በመጠቀም መስራት ትችላላችሁ ቤታችሁ ባለው ነገር። ስላያችሁኝ አመሰግናለሁ። በሚቀጥለው እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ባይ